Hello, Demenacho, Mane Azawal Shetunen, Facebook Guadinye, Tenek Dubai, Selechink at Hasabin and Dagaratana Granja Lich, It Cabaratuna to Dachu, Temelka Choche, Ye him in Norbeth Alem, a jiglenro amechino, Kazikadem Caneberu, Ye Alem Tarikoch Bemulu, Yetishalet get Elibet, Lout Elibet, Yesaul George Selet Anit Ara in a carpet. በሽታ የቀነሰበት ድህነት የጠፋበት ረሃብ የቀነሰበት ኦር አደጋ ከምን ጊዜውም በላይ የቀነሰበት ዘመን ላይ ነው ያለነው። በእጃችሁ ስልክ ከያዛችሁ የዛሬ 10 እና 15 ዓመት የአሜሪካው ፕሬዝዳንት ካለው ስልጣን በላይ ኃይል አላችሁ። የዛሬ ምናምን ዓመት ጃንዌሪ ካላችሁ ስልጣን በላይ አንድ ግለሰብ በስልኩ ብቻ ብዙ ነገር ማድረግ ይችላል። እስቲ ታያችሁ አሁን እኛም ኑርበት ዓለም የተለያየ ዓለም ነው ነገር ግን እድሜ ለቴክኖሎጂ እየተገናኘን ነው እየተማማርን ነው ዓለም ጥሩ ስለሆነች ነገር ግን ብዙ ችግሮች ካለም ቢቀነሱም ጭንቀት እየጨመረ ነው ጭንቀት በጣም እየጨመረ ነው ሱሰኛ ሰዎች እየበዙ ነው ራሳቸውን የሚያጠፉ ሰዎች እየበዙ ነው ለምን የመጀመሪያው ነገር ዓለም የሚያወራው ነገር ስለ መጥፎ ነገር ነው በተለይ ሚዲያ ቢቢሲ ኢቢኤስ ሲኤንኤን ሚያወሩት ነገር ጥሩ አይደለም ካላመናችሁ ዛሬ 2 ሰዓት ላይ ቴሌቪዥን ከፈቱና ሚያወሩት ነገር አድምጡ አንድ ጥሩ ነገር ካወሩ 10 መጥፎ ነገር ያወሩ ያለምን ጎርፍ ሽብርተኝነት የርስ በርስ ግጭት መጥፎ ነገር ብቻ ያጎሉ የዚህን ዓለም ነዋሪዎች ያስተሸኑ ገንዘብ የሚያገኙ ተቋማት ናቸው ሚዲያዎች ምክንያቱም ጥሩ ነገር ካወሩ ማንንም አይሰማቸው እነሱ ገንዘባቸውን የሚያገኙት ከሰው አቴንሽን ነው የሰው አቴንሽን የሚፈልጉ ደግሞ የማስተዋወቂያ መስራት የሚፈልጉ ድርጅቶች ናቸው ነጋዴዎች ናቸው እነዛ ነጋዴዎች የሚፈልጉት ምርታቸውን ማስተዋወቅ ነው ምርታቸው የሚስተዋወቀው ደግሞ ሰዎች መጥፎ ነገር ሲወራና ያን ነገር ለማየት ሰፍ ሲሉ ነው ይሄንን አታድርጉ ጋይስ ሚዲያ አትከታተሉ ሌላ የራሳችሁን ሚዲያ ፍጠሩ ያ ሚዲያ እናንተ ዓለምን እንድትወዱ የሚያደርግ ራሳችሁን እንድትወዱ የሚያደርግ ሀገራችሁን መንደራችሁን ዓለም ለኑሮ ምቹ እንደሆነች የሚነግራችሁ መሆን መቻለበት መርጣችሁ መጻፍ አንብቡ መርጣችሁ ዩቲዩብ ቻናል ተከታተሉ መርጣችሁ ሰዎች ጋር አውሩ መጥፎ ነገር ከሚነግራችሁ ሰው ሽሹ ምክንያቱም መጥፎ ነገር ባያችሁ ቁጥር በሰማችሁ ቁጥር መጥፎ ነገር ስታብሰለስሉ አምሯችሁ ልቦናችሁ ውስጥ መጥፎ ነገር ይገባል ያስጨንቃችኋል ኦኬ personally የምትጨነቀው ከሆነ ሁለት ምክንያት አለ የመጀመሪያው ምክንያት ትናንት ውስጥ የምትኖሩ ከሆነ ነው ከዚህ ቀደም የተከሰተን መጥፎ ነገር ያሳባችሁ ከዚህ ቀደም የከሰራችሁትን ቢዝነስ ከዚህ ቀደም የፈረሳችሁትን ትዳር ከዚህ ቀደም የወደቃችሁትን ትምህርት ከዚህ ቀደም የገጠማችሁን መጥፎ አደጋ የምታስቡ ከሆነ ትጨነቃላችሁ ውስጣችሁ ይሸበራል አምሯችሁ ትናንት ውስጥ ይወስድና ስታክ ያረግና አሁናችሁን ያበላሻል ነጋችሁን ያበላሻል ሁለተኛው ምክንያት ደግሞ ነገን በፍራት የምታዩ ከሆነ ነገይ ሳካለኝ ነገይ ትገባለሁ ምን ይበላለሁ ምን ተጣጣለሁ ይያላችሁ ያልመጣ ነገን እዚህ ውስጥ ፈጥራችሁ ራሳችሁን የምታስጨንቁ ከሆነ ጉልበት አይኖራችሁ ይኸውላችሁ ስለተናንት የፈለገ ብትጸጸቱ ብታለቅሱ ሰዎችን ብትከሱ አትለውጡትም ሄዷል ነገም እጃችሁን እዛ ውስጥ ከታችሁ ነካክታችሁ ማስተካከል የምትችሉት ነገር አለ ስለዚህ ትናንትን በጸጸት ነገም በፍራት ማየት አቁሙ አሁንን በእውቀት ተመልከቱ አሁንን በጥበብ ተመልከቱ ስኬታማ ሰዎች አሁንን በስትክክል አይተው ሐሳብና ስሜታቸውን እዚህ ውስጥ አድርገው ችግራቸውን የሚፋለሙ ሰዎች ናቸው ምክንያቱም አሁን ላይ መለወጥ ትችላላችሁ ይሄ ቪዲዮ ካልተመቻችሁ መዝጋት ትችላላችሁ ከተመቻችሁ ሼር ማድረግ ትችላላችሁ የምትወዱበት ቦታ መራመድ ትችላላችሁ ዛፍ አይደላችሁ አሁን ላይ የወደዳችሁ ሰው ጋር ማውራት ትችላላችሁ አሁን ላይ የተመቻችሁ ሰው ጋር ቻት ማድረግ ትችላላችሁ አሁን ላይ ጸሎት ማድረግ አሁን ላይ ስፖርት መስራት አሁን ላይ መጮህ አሁን ላይ ማልቀስ አሁን ላይ መደሰት አሁን ላይ የመረጣችሁትን ነገር ማድረግ ትችላላችሁ ማድረግ የምትችሉ ከሆነ ግን ለምን ነጋችሁን የሚያስተካክል ነገር አትሰሩ ለምን ከትናንት የበለጠ ነገን አትገነቡበትም አሁን ላይ አሁን ጥሩ ህይወት መኖር ከቻላችሁ አሁን ማንበብ ከቻላችሁ አሁን ህይወታችሁን ጊዜያችሁን በአግባቡ የምትጠቀሙ ከሆነ እመኑ ነጋችሁ ይስተካከላል የዛሬ 5 አመት የተሻለ ፊቸር ትኖራችሁ የዛሬ 10 አመት ጥሩ ላይፍ ትገነባላችሁ ስለዚህ ትናንትን እርሱት ለራሱ ይጨነቅ ነገ ለፈጣሪ ስጡ አሁን ላይ ምን እያደረጋችሁ ነው ብቸኛው እውነታችሁ አሁን ስለሆነ አሁን ላይ ምን እየሰራችሁ ነው አሁን ላይ በስትክክል የምትጠቀሙ ከሆነ እመኑ ነገ ይስተካከላል ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ ምናልባት በቀጣይ ቪዲዮ የእናንተን ጥያቄ ልመልስ ስለምችል ባካችሁን ጥያቄ ካላችሁ በኢንቦክስ ጠይቁኝ ይሄንን ጥያቄ ስለጠየቅሽኝ ጤናዬ ከልብ አድርጌ አመሰግናለሁ በቀጣይ ቪዲዮ እስክንገናኝ ወዳችኋለሁ መልካም ጊዜ አሁን ላይ ኑሩ ከጭንቀቱ ከመታስቡት በላይ ህይወታችሁ የዓለም ምርጥ ነው ባይ ባይ